ባፌሙሉ ተከራይ ብዬ መናገር ይከብደኛል። ካህናቱ ሊቃውንቱ ዲያቆናቱ ዝከሳቸው ቤት ነው የሚከራዩት። ሲከራዩ ምንም የረባ ገንዘብ አልሚጠይቋቸው። 5000 6000 የሚከራዩን ቤት በ2000 በ1500 ጭማሪም የለም። ለ16 ዓመት ነው እዚህ የኖርኩ ተከራይቼ ማለት ነው። እዚሁ ተዳር ያዝኩ፣ እዚሁ ልጅ ወለድኩ። እዚሁ እንግዲህ 23 ዓመት ሙሉ እዚሁ ነኝ። እሳቸው ግቢ ከገባ ጊዜ ጀምሮ የቤት ኪራይ አንድም ቀን ጨምሮብኝ አያውቁ። 300 ብር የሚከፍል ሰው እስከ ቅርብ ጊዜ አውቃለሁ። አንድ ክፍል ቤት ይዞ አንድ አከራዮች ልጅ ካለው አናከራኝ ይሆናል። እሳቸው ግን ልጅ ካለው ይምጣ ነው። ከሚያከራዩት ላይ አስራት በኩራት አንድም ነገር ሳይቀንሱ ለቤተ ክርስቲያን ይሰጣሉ። ከታመምሽ ይታመማሉ፣ ካለቀሽ ያለቅሳሉ፣ ከተራብሽ ይራባሉ። 300 ብር ብቻ እየተቀበልሽ ይሆናል ስንላት፣ ግድ የለም የቀረውን ፈጣሪ ሞላዋል ትላለች። እሟይ እንግዲህ ከእውቀት ዘመናቸው ጀምሮ እስከዚህ እድሜ ድረስ ለሰው የኖሩ ደግ በጎ እናት ናቸው። ይሄ የእጅ ብራስሌት ያንገቱ ወርቅ ምናምን ብዙ ነገር ነበረ። ያንን እየሸጠች አምሶሪ የማይገባኝንም መቤቴ እንግዲህ መልበልህ እኔ እናት